ሶ ቪዲዮዬን ከዚያ አሁን ወስጄ ቀጥታ ወደዚህ ወስዳለሁ። ዋን ይሄ የመጀመሪያው መንገድ ነው። ቪዲዮን ወስጄ ታይም ላይንን እዚህ ላምጣው። ሶ ከዚህ ወስጄ ፉት ሳረገው ይኸው ቪዲዮ የመጣች ማለት ነው። እዚህ ጋር ፕሪቪው ሆነች ማለት ነው። ይህ የምታዩት ታይም ላይን ላይ ያለው ችኮን የምትለው አይቻሁን ቪዲዮዋ ናት። ይቺ ከዚህ በላይ ልክ ከዚህ በላይ ያሉ ቪዲዮዎች ናቸው ያሉት። ቪ ዋን ቪ ቱ ቪ ስሪ የሚባሉ የተለያዩ ቪዲዮዎች እዚህ ፑት ማድረግ ስለምንችል ወደ ታች ያሉ ደግሞ ከዚህ በታች ያሉ ይችኛዋ ኦዲዮ ናት ማለት ነው። ሶ እዚህ ጋር ነው አሁን ስራዎችን የምንሰራው። ስናጫውቱ ልክ ይሰራሉ ማለት ነው። አሁን ይሄኛውን ልክ እንደዚህ ካደረግን በኋላ ወርክ ስፔሶቻችን በደንብ ማየት እንችላለን ማለት ነው። አሁን ለለርኒንግ ስንሆን የተለያየ ምን ምን እንደሚቀር አሰምብሊ ሲሆን፣ ኤዲቲንግ ሲሆን፣ ከለር ሲሆን፣ ለምሳሌ ከለር ላይ የተለያየ ከለሩ እንትን ይመጣል። እነዚህን ከለር መስራት ከፈለን የከለር ፓናላችን ይመጣልናል ማለት ነው። ሌሎች ላይ የሌለው ማለት ነው። ኢፌክት ስንሰራ ኢፌክት ስናደርግ ኢፌክት ኮንትሮላችን ይመጣል ማለት ነው። እዚህ ጋር ያሉ ኢፌክቶቻችን ይመጣሉ፣ የተለያዩ ኢፌክቶች ማለት ነው። ኦዲዮ ላይ ስንሰራ የኦዲዮችን የቪዲዮችን ኦዲዮ ፓናል ይመጣል ማለት ነው። ግራፊክስ ላይ ስንሰራ ደግሞ ግራፊክሶች የተለያዩ ግራፊክሶቻችን ፕሪሜድ የሆኑ እናወርዳቸውም ካሉ ምናምን ያቸው እዚህ አሁን ለምሳሌ ፕሪሜድ ያሉ ብዙ ፕሪሜድ ፕሮ ላይ ያሉ ናቸው እነዚህ እነዚህ ሁለት የምታያቸው ግራፊክሶች አሉ። እነዚህ አሉ ማለት ነው። እነዚህን ያመጣልናል። በእነዚህም ጨምረን መስራት እንችላለን ማለት ነው። ላይብረሪ የሚሉት ደግሞ ልክ የአዶቢ ክሬቲቭ ክላውድ ላይብረሪዎች ከገባን እና ሎጊን ካደረግን እዛ ውስጥ ኮኔክትድ ሆኖ የሚመጡ ላይብረሪዎች ናቸው። እዚህ ይኖራሉ። ሌላኛው እዚህ ጋር ይችን ክሊክ አድርጋችሁ የቀረ ካለ ልክ ከወርክ ስፔሶች ውስጥ ሜታሎጊንግ አለ። ለምሳሌ ሜታሎጊንግ ሉክ ሜታዳታ ነው ብዙ ጊዜ ያለው የሜታዳታዎችን ያሳያቸው ስለ ቪዲዮቹ አጠቃላይ ሜታዳታ የሚያሳይ ነው። ሉክ ለምሳሌ የክሊፑ ስም፣ አጠቃላይ ፍሬም ፐር ሰከንዱ፣ ሚዲያ ታይፑ ምንድን ነው፣ ሚዲያ ስታርት ኢንዱ፣ ዱሬሽኑ፣ አጠቃላይ ሙሉ ሜታዳታ የሚሰጣችሁ ስለዛች ቪዲዮ ስፔሲፊክ ቪዲዮ ዝመታችሁ ችኛዋ ሜታሎጊንግ ላይ ነው ማለት ነው። ይችን ኤዲት ማድረግ ትችላላችሁ አክቹዋሊ። ለማንኛውም አሁን እኛ ወደ ኤዲቲንግ ኤዲት ማድረግ ስለሆነ የምንፈልገው ወደ ኤዲቲንግ ወርክ ስፔስ እንመልሰዋለን ማለት ነው። እነዚህ ዝህን ካላገኟችኋቸው እዚህ ውስጥ ያለ ወርክ ስፔስ ወይም ፓናል ካጣችሁ ወርክ ስፔስ ሪሌትድ ዊንዶው ገብታችሁ እዚህ ወርክ ስፔስን ስታዩት ሉክ የምታዩት ነገር አለ። እዚህ ናቸው እነሱ። ማብራት ማጥፋት ትችላላችሁ፣ እዚህ ማየት ትችላላችሁ ማለት ነው። ሌላኛው ከፓናሎች ውጭ እነዚህ ፓናል ይባላሉ። ለምሳሌ ታይም ላይን ፓናል፣ የፕሮጀክት ፓናል፣ የሶርሱ ፓናል፣ እንደዚሁም የፕሪቪው ፓናል አለ። ከነዚህ ውስጥ ደግሞ እንደዚሁ ፓናሎች አልታያችሁ ካላችሁ ዊንዶው ጋር ገብታችሁ እዚህ የምታያቸው ነገሮች በሙሉ ማለት ነው። አሁን የበሩ ያልበሩ ምናምን ለርን የሚባለው አሁን ፓናል የለም ነበረ። አሁን ስትጨምረው ይመጣል። የአዶቤ ፕሪሚየር ላይ ሄዳችሁ የምትማሩበት ማለት ነው። ኦኬ ይመጣል ማለት ነው። ልክ እንደዚህ እያላችሁ የምትፈልጓቸው ካሉ እዛ ገብታችሁ ልክ ከነዚህ ውስጥ ፈለጋችሁትን ወደዚህ ማምጣት ትችላላችሁ ማለት ነው። ለምሳሌ ሊሚትሪን ብንጨምር ብንል እዚህ ያመጣልናል ማለት ነው። ዌል ልክ ከሆነ አሁን መስራት እንጀምራለን ማለት ነው። እንዴት ነው እዚህ ጋር ያሉት ትሎች እንደምታያቸው አሉ። በተወሰኑ እናያቸው ማለት ነው። የሶርስ ሞኒተር ቱሎች ማለት ነው። ሶርስ ሞኒተር ቱልስ የሚባሉት ናቸው እዚህ ጋር የምታያቸው ነገሮች ማለት ነው። ወይ የመጀመሪያው ምንድነች? አድ ማርከር። እነዚህ ማርከሮች ማርክ ነው የምታደርጓቸው፣ የሆነ ኮሜንት ለማስቀመጥ ምናምን ማርክ እንደ ምልክት የምታስቀምጡባቸው ናቸው። ሌላኞቹ የተለያየ ማስቀመጥ ትችላላችሁ፣ ከለር ሰጥታችሁ ምናምን እዚህ ጋር ኮሜንት ማስቀመጥ ትችላላችሁ። ለምሳሌ ቱቢከት ብላችሁ ለምሳሌ እዚህ ጋር ብታስቀምጡ ይቀመጣል ማለት ነው። ሴቭ ታደርጓታላችሁ። ቀይ አድርጋችሁ ሴቭ ብታደርጓት ሉክ ቀይ ስነኳት ትመጣለች ማለት ነው። ሌላ ሰው የሚሰራ ከሆነና እንደ ኮሜንት ሁና ትመጣለች ማለት ነው። ሌላኛው እዚህ ጋር ያለችው ማርኪን እና ማርክ አውት የሚባሉ ሁለት ቱሎች አሉ። እነዚህ ደግሞ ከዚችኛዋ ቪዲዮ ውስጥ የሆነን ፓርት ለምሳሌ ይሄ ነው እንበል፣ የሆነን ፓርት ቆርጠን መውሰድ ብንፈልግ ማርኪን አድርገን ማርኪት፣ ለምሳሌ ይሄ ቪዲዮ እየሄደ ነው እየሄደ ነው፣ እዚህ ላይ ማርኪን አረግን። ከዛ በኋላ ሉክ መሄድ ጀመረ። እዚህ ድረስ ያለችዋን ወደ ታይም ላይን ያርጌ ወደ ቪዲዮ ለማስገባት ፈለግኩኝ ማለት ነው። ስለዚህ ማርክ አውት አረጋታለን። ከዚያ በኋላ ካረግን በኋላ ይችን ድራግ አርጌ
ችኛ አለች አምጥቼ እዛ አስቀምጣለሁ ማለት ነው። ሁለት ችኛዋ የምታያት ይሄ የመጀመሪያዋ ቪዲዮ ናት ያስገባኋት፣ ችኛዋ ሁለተኛዋ ቪዲዮ ትሆናለች ማለት ነው። ሶ እነዚህን ሰራ ከዚህ ጋር እንገጥመዋለን ማለት ነው። ራን ሲያደርግ ቪዲዮቹ እና እንትኖቹ ሊንክ ታደርጓቸዋላችሁ ብዙ ጊዜ እንዳይነጣጠሉባችሁ ማለት ነው። ሶ ይሄን ቪዲዮ ብታጫውቱት ዶሮዎቹ ይሄዳሉ፣ እየሄዱ እያለ ቀጣዩ ላይ የሚሆነው ማለት ነው። ከዚች ቆርጠን ያስገባናት ቪዲዮ ይሆናል ማለት ነው። ሉክ ቀይራ ራሷ ቆርጠን ሙሉ አይደለም የሚገባው፣ ከጢን አድርጋችሁ ያስገባችኋት እች ፓርት ማለት ነው። እንግዲህ የተለያዩ ቪዲዮዎች እንደዚህ ፕሪቪው ሲያደርጉ፣ ለምሳሌ ይችኛዋ ቪዲዮ ደግሞ ነ ይችኛዋ ቪዲዮ እች ፕሪቪዋ እንደዚህ ናት። አሁንም ከዚህ ደግሞ ቆርጠን ማስገባት ፈለግን ማለት ነው። ለምሳሌ እዚች ላይ እንቆርጣትና እዚህ ላይ ቆርጠን ትንሽ ትሂድ እስከዚህ ድረስ አድርገን አስገባናት። ሉክ ከዛ በኋላ ይችኛዋ አምፑል ተጠቅመን ኢንሰርት ማድረግ እንችላለን ማለት ነው። ኢንሰርት ያደርግልናል ወደ ታይም ላይናችን ማለት ነው። ሉክ አሁን የመጀመሪያዎቹ ዶሮዎቹ ነበሩ። ዶሮዎቹ ሲያልቅ ሉክ ልክ ዶሮዎቹ እንዳለቁ ቀጥታ ወደ ውቅያኖስ ሄደ። ከውቅያኖስ በመቀጠል እች ሉሏ ትመጣለች ማለት ነው። ናይስ። እንግዲህ የተለያዩ ቪዲዮዎች በብዙ የሚቆጠሩ ቪዲዮዎች ክሊፖች ተሰርተው በአንድ ቪዲዮ ኤዲት የሚደረግበት መንገድ ይህ ነው ማለት ነው። እንግዲህ እናንተም የተለያዩ ለዩቲዩብ ሊሆን ይችላል የተለያዩ ቪዲዮዎች የተለያዩ ቦታ ቀርጻችሁ ሊሆን ይችላል። ልክ በዚህ መልኩ እዚህ ካስገባችሁ በኋላ ማለት ነው፣ ፋይሎቻችሁን ካስቀምጣችሁ በኋላ ታይም ላይናችሁ ላይ አንጥታችሁ ማለት ይሆናል ማለት ነው። ወይ ሌላኛው ቱል እዚህ ጋር ማርኪን አይተናል፣ ማርክ አውት አይተናል። እዚችኛው ጋር ያለችው ጎቱ ኢን እና ጎቱ አውት የሚባሉ ደግሞ አሉ። ጎቱ ኢን ማለት ልክ ከነበራችሁበት ቦታ ለምሳሌ ልናጥፋቸውና ይችን ስትነኳት ወደ ኋላ የሚመልስን ማለት ነው። ከነበራችሁበት አሁን ማርኪን ስላደረግን እንትን አይለውም። ወይ ማርክ ኢን ካላችሁ ወደ ኋላ የሚመልሰው ነው ይሄኛው ማለት ነው። ጎቱ ኢን የሚባለው ጎቱ አውት የሚባለው መጨረሻ ላይ ይወስዳችኋል። ልክ ሴሌክት ባረጋችሁት ልክ ሴሌክት ያደረጋችሁትን ነገር ወደ መጨረሻ ወይም ወደ ኋላ የሚወስድልን ማለት ነው። ችኛዋን ስነካ ወደ ኋላ እንሆኑ ነው። ችኛዋን ስነካ ወደ ኋላ ይመልስልናል ማለት ነው። ችኛዋን ስነካ ወደፊት ይመልስልናል ማለት ነው። ወል በዛ መልኩ ይሆናል። ሌላኛው እዚህ ጋር ይች ማጫወቻ ናት። ችኛዋ ደግሞ አንድ ፍሬም ወደ ኋላ መመለሻ፣ እዚህ ጋር አንድ ፍሬም ወደፊት መውሰጃ ማለት ነው። ችኛዋ አንድ ፍሬም አንድ ፍሬም አንድ ፍሬም አንዳንድ ሰከንድ ማለት ነው። ሉክ አንዳንድ ማሳለፍ ስትፈልጉ ልክ ባክ እና ስፔስ እንደ ኦዶ እያጫወታችሁ እንደዛ እንደ ማለት ነው። ሁለተኛው እዚህ ጋር ልታውቁት የሚገባው ነገር ልክ ለምሳሌ ማርኪን ምናምን ካላችሁ በኋላ እዚህኛ ለምሳሌ ችን እያጫወታችሁ እያለን እንበልና ማጫወት ጀምራችኋል። ፕሌ ሄድ ናት። ማጫወት ጀምራችሁ እዚህ አረግን። አሁን እያጫወተ ነው። እዚህ ላይ ማርክ አውት አለ። ይቺ ቪዲዮ ሙሉ እንድትሄድ ከፈለጋችሁ ዝም ብላችሁ መውሳት ትችላላችሁ። ቪዲዮውን ብቻ ከሆነ የምፈልጉት እዚህ ጋር ሁለት ያሉ በተኖች እዚህ ጋር ቪዲዮ ኦንሊ ድራግ ቪዲዮ ኦንሊ እና ይችኛዋ ደግሞ ድራግ ኦዲዮ ኦንሊ። ቪዲዮውን ብቻ ከፈለጋችሁ ይቺን ትነኩና እዚህ ትወስዳላችሁ ማለት ነው። ሉክ ብቻውን ነው ቪዲዮ ማለት ነው። ይችኛዋን ከፈለግን ደግሞ ኦዲዮዋን ብቻ ከሆነ የፈለገው ልክ ስትነካት የኦዲዮ እንትን ነው የሚያመጣላችሁ። ልክ እሷን ብቻ ድራግ ታደረጉና ታመጣላችሁ ማለት ነው። በዚህ መልኩ ድራግ ወደ ታይምላይናችን እናመጣለን ማለት ነው። ወይ ይህን ይመስላል አጠቃላይ እንትኑ። እንደ አጠቃላይ ሁለቱንም ማምጣት ከፈለግን ደግሞ ልክ ይህኛው ከት ከተደረገ በኋላ እንዳለ ቪዲዮችንን ብቻ ሴሌክት አድርገን ስናመጣቸው ሁለቶቹ ናቸው የሚመጡት ማለት ነው። ይችኛዋን ለምሳሌ ድሊት ብታደርጓት እነዚህ ሁለቶቹ መጡልን ማለት ነው። እዚህ ገጥመን እንሰራለን ማለት ነው። በዚህ መልኩ ገጣጥመን እንሰራለን ማለት ነው። አሁን ስንት ቪዲዮ ሆነን ማለት ነው? ወደ ውቅያኖሱ ይሄዳል። ውቅያኖሱ እንዳለቀ ወደ ምድሯ ካርታ ይመጣል ማለት ነው።
ወይ ይህን ይመስላል። እዚህ ጋር ያለው ይሄ ፕሮጀክት ፕሪቪው ስለሆነ ያው ተመሳሳይ ነገር ነው። ምንም የምናየው ነገር የለንም ማለት ነው። ሌላኛው ቱሎች ናቸው እዚህ ጋር የምንጠቀማቸው ማለት ነው። ፕሪሚየር ፕሮ ላይ እንደው ባይቀሩ የሚባለው ነገር እዚህ ጋር የምታያቸው ቱሎች ናቸው። እቺ ሴሌክት ማድረጊያ ናት። ልክ ሴሌክት አድርጋችሁ የምትፈልጓትን ክሊፕ ሴሌክት አድርጋችሁ ወደ ፈለጋችሁበት ማንቀሳቀስ ብትፈልጉ ማለት ነው። እዚህ እያንቀሳቀሱ ከፊት ማድረግ ብትፈልጉ፣ ከኋላ ማድረግ ብትፈልጉ እንደዚህ ሴሌክት አድርጋችሁ እችኛዋ ሴሌክት ቱል ትባላለች። ክሊፓችሁን ለሴሌክት ለማድረግ የምትጠቀሙባት ማለት ነው። ወይል ሌላኛዋ ቱል እዚህ ጋር የምታዩት ትራክ ሴሌክት ፎርዋርድ ትል ነው። ይሄ ብዙ ክሊፕ ስንሰራ ነው። የተወሰኑ ክሊፖችን ካደረግን በኋላ እሷ እናያለን። ይችን እንቆራርጣት ለምሳሌ የተለያዩ ብዙ ክሊፖች ለማድረግ ከእሷ ቀጥላ ያለችዋን እቺ ራዘር ቱልን እኔ መጀመሪያ ማለት ነው። ራዘር ቱል የምትባለው ይቺ ይቺ እንደ ምላጭ ነገር ናት። ከት ማድረጊያ ናት። ክሊፓችንን ለምሳሌ እሷን እንጫንና ሾርት ከት አላት። ሲምፕል ተጭናችሁ ያት የምላጭ ምልክት ታመጣላችኋለች። ከዛ እንዳለ ከት አደረጋችሁ ማለት ነው። ሉክ ይህን ከት ይህን ከት አድርጎላችኋል ማለት ነው። አሁን ለስንት ለተለያየ ፓርቲሽን ክሬት የከፋፈልኩት ነው ማለት ነው። ሉክ አሁን ከከፋፈልን በኋላ ወደ ሴሌክታችን እንመለስ እና እንደምታያቸው አንዷን ክሊፕ ለብዙ ቀራርጫታለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት አካባቢ ክሊፕ አለን ማለት ነው። አሁን እነዚህ የተለያዩ ክሊፖች ናቸው ብላችሁ አስብና አልቆራረጥም። ከቆራረጥም በኋላ ለምሳሌ ይች ማጥፋት ከፈለግ ድሌት ማድረግ እችላለሁ ካላስፈለገ፣ ካልፈለግኩም ደግሞ ማንቀሳቀስ እችላለሁ፣ ወደ ተለያየ ቦታ ማንቀሳቀስ እችላለሁ። እንደዛ አድርገን አንቀሳቅሰን መስራት እንችላለን ማለት ነው። ቪዲዮ የተለያዩ ቪዲዮዎችን ስንሰራ እንደዚህ ታይም ላይን የተለያየ ቦታ አድርገን ሰርተን ምናምን ነው የምናደርገው ማለት ነው። ሉክ እንደምታዩት ማለት ነው። በዚህ መልኩ እናደርጋለን። ሶ ይችኛዋ ወደዚህ ስንመጣ ማለት ነው፣ ይችኛዋ የቱላችን ትራክት ሴሌክት ፎርዋርድ ቱል ትባላለች። የተለያዩ መልቲፕል ከክሊክ ካደረግንባቸው ልክ እንደምታየው ሁለት ፎርዋርዶች ናቸው። ክሊክ ካደረግንባት በኋላ ሁሉንም ሴሌክት አድርገን ማንቀሳቀስ ከፈለግን ማንቀሳቀስ እንችላለን፣ ወደኋላ መመለስ እንችላለን፣ ወደ ፈለግንበት ማንቀሳቀስ። ድሌት ማድረግ ከፈለግን እንደዚሁ ድሌት ሙሉን እንድናደርግ ይጠቅመናል ማለት ሙሉ ልክ ኮንትሮል ኤ ብለን ለዶክመንት እንደምንጠቀመው እዚህ ቪዲዮ ላይ እሷ ትጠቀማለች ማለት ነው። ሪፕል ኤዲት የሚባለው ደግሞ ልክ አንድ ስፔሲፊክን ነገር ድራግ አድርገን የሚያደርግልን ማለት ነው። ልክ ይሄ አሁንም መልቲፕል ስንሰራ ይሆናል ማለት ነው። እናየዋለን። እነዚህ ትሎች በዚህ መልኩ እናደርጋቸዋለን። ቴክስት መጻፍ ከፈለግን ቴክስት እንጻፋለን። ሀንድ እንዳጠቃላይ ሀንድ ነው። ይህኛውን የተለያየ እንደዚህ እያደረግን እንደ ልባችን እንድናይ ያደርግልናል ማለት ነው። ቴክስት ቱል እዚህ ጋር ቴክስት ለምሳሌ መጻፍ ብፈልግ እሷን ቴክስት ነክቼ እዚህ ጋር ወስጄ ለምሳሌ ሄንስ ብዬ ጻፍኩኝ ማለት ነው። እቺ ከዛ በኋላ ይሄን የሚል ቪዲዮችን ላይ እንደዚህ የሚል ቪዲዮ ይኖራል ማለት ነው። ከዛ ይቺ ሄንስ የምንላት እዚህ ታይምናችን ላይ ኤፌክስ ሁና ትመጣለች ማለት ነው። እንደምታያት ለምሳሌ ከላይ እናርጋት እና ከመጀመሪያው ጀምለን ብናጫውተው ሉክ አሁን ይህን ብታጫውተው ዶሮዎቹ እየሄዱ ነው። ከዛ ጽሁፉ ይመጣል ማለት ነው። ይች እዚች ጋር ሲደርስ ያቺ ሄንስ ብዬ ጻፍኳት ትመጣለች ማለት ነው። ሉክ ሄንስ መጣች ማለት ነው። ልክ እሷ ስታልቅ ይጠፋል ማለት ነው። ሉክ አሁን እዚህ ጋር ለምሳሌ ሎጎ ሪሌትድ ነገር ወይም የማይጠፋ እንዳይጠፋ ከቪዲዮ ተጀምሮ እስኪጨረስ እንዲቆይ ከፈለግን ይህን ድራግ አድርገን ሙሉ እስከ ቪዲዮችሁ እንዲያልቅ ድረስ ታደርጉታላችሁ። ልክ ዶሮዎቹ ከጠፉም በኋላ ይቀጥላል ማለት ነው። እሱ ልክ እየሄደ እያለ ልክ ሄንስ የሚለው ይቀጥላል ማለት ነው። ሄንስ የሚለው ይቀጥላል ማለት ነው። ግን ሁለት የተለያዩ ቪዲዮዎች ልክ እንደዛ ከሚደረግ ዶሮዎቹ እስካሉ ድረስ ዶሮ ሄን የሚለውን ነገር ታስረዝሙታላችሁ። ለምሳሌ ልክ ዶሮዎቹ ሲያልቅ ሌላ ትቀይራላችሁ። ቀጣዩ የነበረው ምንድን ነው? እነሱ እስከዚህ ድረስ ይቀጥላል። ከነሱ ቀጥሎ ደግሞ የሚመጣው ምንድን አለ? እነሱ ናቸው እስከዚህ ድረስ
እዚህ ጋር ሲደርስ ውቅያኖስ ይመጣል። እዚህ ጋር ደግሞ ሌላ ጽሁፍ ትጽፋላችሁ ትችላላችሁ ማለት ነው። ኦሽን ብላችሁ ለምሳሌ ብትጽፉ ከዚያ የፈለጋችሁትን ማስራት ትችላላችሁ። ፎቶሾፕ ላይ የምትሰሩት ወይም ሰምዌር የምትሰሩት ለቴክስት ኤዲቲንግ ለቴክስት የምትሰጧቸው ኢፌክቶችን መስራት ትችላላችሁ ማለት ነው። ኦሽን ስት የሚለውን ነገር ልክ ኦሽኑ እስኪያልቅ ድረስ ታጫውቱታላችሁ ማለት ነው። ኦሽኑ እስኪያልቅ ድረስ ከተጫወተ በኋላ ለምሳሌ ሉክ ከዚችኛ እንደዚህ ብትሆን አይ ተረጋግጥ። ከዚህ በመቀጠል ልክ የሚቀጥለው ቪዲዮ የምንድን ነው? ከኦሽኑ ቀጥሎ ልክ ኦሽኑ ሲያልቅ የጽሁፍ የሚያልቅና ልክ ወርልድ የምትለዋ ትሆናለች ማለት ነው። ሌላ ቴክስት ማለት ነው። ዌል